ሰለጠና ማት ኮ ወይም ደግሞ ዘመነ ማለት ኮ የሽውን ነገር ዘመናዊ ያደረግ ሽውን እንደማለት ያህል ነው ያሽ የጨበሽ ነገር የሆንሽውን ነገር ባንዲራ ነው ደም ይለየን እኛ ሳን ልጆች አለን እ ባህል አለን ፍልስፍና አለን እምነት አለን ሁሉ ምንለው ውብ ነገር አለን ምንል ከሆነ አናውራው እናሳየው ማንዳንድ እግዚብሽገኛለ ማንዳንድ ብላቸው ነው በዚህ በትልቁ ጻፉ ትላለሁ የቻይናው ድርጅት ጽፎታ በትልቁ ይደላቸው ማየነ ግን ሰላም ጤና ይስጥልኝ የጋ አድማጭ ተመልካቾቻችን እንደምናላችሁ ዛሬ እንግዲህ በየኛ እንግዳ ፕሮግራማችን ጋሺ ስዩምን ዚ ስቱዲዮ ጋብዘንላቸዋል ከጋሺ ስዩም ጋር በጣም ደስ የሚል ቆይታ ይኖረናል ብለን ተስፋ እናደርጋለን ስለምትከታተለውን እጅግ በጣም እናመሰግናለን ጋሺ ስዩም እንኳን ደናመጡ ዋና መልካም ለቃለ መጠይቅ ፈቃደኛ ሆኖ እዚህ ስቱዲዮ ስለመጡእና አብረን ጊዜ ልናሳልፍ ስለሆነ ፐርሰናል በጣም እኔ ደግሞ በጣም ማከብሮት ሰውም ስለሆኑ ጭምር እጅግ በጣም አመሰግናለን ጥያቄያችንን የምንጀምረው እንግዲህ ከማንነት ጥያቄ ይሆናል ብዙ ማንነታችን እየጠፋብን ያለ ነው እንደ ኢትዮጵያዊ ማንነታችን እየጠፋብን ወግ ማዕረጋችንን ባህላችንን እየረሳንበት ያለ ወቅት ላይ ያለ ነው ከሀገርም ከግለሰቦችም ማኳያ ማለት ነው ፕሬዘንት የምናረገው ወይም የምናስተላልፈው ነገር ምን እንደሆነ የማናቅበት ወቅት ላይ ያለ እና ይሄ ደግሞ ሲገለጽ ዘመናዊነት ይባላል እና ዘመናዊነት ለእርሶ ምንድን ነው እስቲ ከዚህ እንጀምር ጥያቄያችን ያሽውን ነገር ዘመናዊ ማድረግ አንድ ነገር ነው የተያዘ ነገር ውስጥ ገብቶ ዘመናዊ መሆን ደግሞ ሌላ ጉዳይ ነው አደለም ያለው አዘመነ ማለት ዘመኑ አስመሰለው ማለት ነው አስቀድሞ የነበረውን ዘመን ከመሰሹ የአንቺን አተሽ ነው እዛ መስዩ እሱ መደባለቅ ነው ምንም ነገር አደለም ያለው የአንችን መለያ የለውም አሻራ የለውም መታወቂያ የለውም እኔ ከሆንኩ እኔ ሙሉ ነኝ ካልኩ እኔ ሰው ነኝ ካልኩ እኔ አንድ ብሔር ወይም አንድ ጎሳ ወይም የአንድ ፍልስፍና ነገር ከያስኩ ግን እኔ ለብቻ መታወቂያለኝ አለኝ መምሰል አልችልም ብቻ ነኝ ያ ብቻውን ነገር ለዓለም ብተሳይ ሆነ ምሻለ የተደባለቀው ነገር ምንደምስራልሽ ዩኒፎርም ለብሳሽ ሁሉ ሰ አንድ ሰው ቢሆን አይሰላጭሽም ምን ማለት ነው ለምንድንለ ለመደባለቅ ንሞክረው በስለጣኔስ ሰለጠነ ማትኮ ወይም ደግሞ ዘመነ ማለት ኮ ነገር ዘመናዊ ያደረግ እንደማለት ያል ነው ያሽ ይጨበሽው ነገር ነገር እሱ ዘመናዊ ወደዛ ወደሚታየው ክልል ውስጥ አደባለቅ ማለት ነው ያ ማለት ጥሩ ይሆናል ለምን ተደባለቀው ውስጥ ማንነትሽ ሳይል እንደታወቀ ነው የሚቀረው አንቺ እንደወንሽ ሲታዩ ደግሞ ያንን አካባቢ ተምስ ያለሽ እዛ አካባቢ ላይ ከነመለያሽ ከነጣምሽ ከነወዝሽ ከነምሽ ተቀርበ ለሚያይሽም ሰው ነጥሎ እንዲያቀሽ ይሆናል። ድብልቅ ካል ምንድን ነው መታወቂያሽ አንድ ከሆን በምንድን ነው ለምን ኢትዮጵያ የሚባል ስም ያስፈልገዋል ሁላችንም ዘመና የሆነን አንድ ነገር ማድረግ አለበት ኢትዮጵያ ከተባለ ኢትዮጵያ መታመጥመት አይተለበትም ኢትዮጵያ ዛ በቋንቋ በልብስ በባህሪ በብዙ ነገር ከመዛጋ ኢትዮጵያዊ ነኝ ስትይ ከሌላዎቹ የምትታወቅበት ነገር ኖር አለበት ባንዲራ ነው ደም ይለየን እኛሳንድ ልጆች አለን እ የምናይበት የምናስብበት የምንሆንበት ቨን ቀለማችን ልዩ አለም እ ለምንድ ማደባለቅ የምንፈልገው ዘመናዊ ማለት እኮ ይህንን ለዓለም በሚታዩ ወይ በመለኪያዎች አቀረብ ነው ማለት ነው ወደ መለኪያዎች አቀረብ ነው ማለት ነው የያዝነውን ነገር እንደዛ ይመስለኛል? ዘመናዊነትን እንግዲህ ተንተርሰን አሁን ላይ የሚወጡ ዘፈኖች ክሊፖች ድራማዎች እና ፊልሞች ኢትዮጵያዊ ማንነታቸውን በጣም ከመጠን በላይ ፈር እየለቀቁ ነው ብዬ አምናለሁኝ የኔን ሀሳብን በጣም ብዙ ሰዎች ይጋራሉ ብዬ አስባለሁኝ በፊት ላይ የሚዘፈኑ ዘፈኖች ትርጉም ነበራቸው ግጥም ነበራቸው መልእክት ነበራቸው እና ኢትዮጵያዊ ማንነት አላቸው አንድ አልበም ሲወጣ የሀገር ዘፈን ከሌለው ወይም ሀገርን የሚያሞግስ ሙዚቃ ከሌለው እንዲወጣ ሁሉ አይፈቀድም ነበር በበፊት ህይወታችን አሁን ላይ ግን እነሱን ራሱ ዘፈኖች አዘመንን እያሉ እያበላሹብን ነው ብዬ ነው እና አዘመንን እያሉ በሌላ በወጣት ድምፃውያን አሉ በጣም ድምፃቸው የሚያምር ኢትዮጵያዊ ማንነትን ይዘው ያስቀጠሉ አሉ ፈቃድም ጠይቀው ማለት ነው አብዛኞቹ ግን አዘመንን እያሉ በጣም እያበላሹብንና ከኢትዮጵያዊ ማንነታችን እንድንወጣ እየተደረገ ነው ለምድን ነው ፊልሞቻችን ዘፈኖቻችን እና ጥበብ ወደ ዘመናዊነት በሚል ወደ አልተፈለገ ነገር ወይም ደግሞ የውጭውን አለም ነፀብራቅ እየሆን ያለው መዋሸት አለ መዋሸት አለ ኢነሴንስ አንድን ነገር ገበያ እንዲሆንልሽ ገንዘብ እንዲሆንልሽ ከፈለግሽ ገንዘብ ወደሚሄደው ገንዘብ ከዚህ ቀደም ያይሽው ገንዘብ ሆኖ የጎመዥሽበት አካባቢ ካለ እሱን በማስመሰል ልትወጪ ነው የምትፈልጊው በማስመሰል በመቅረብ የዛን ዋጋ ለመሸማት ትፈልጊያለሽ ግን ብልህ ብትሆኝ ከዚያ ነገር በመለየትሽ ነበር የበልጥ ዋጋ የምታገኙ ያን ነገር ስትመሳሰይ ብዙ ተመሳሰሉ ነገሮች አሉ ስለዚህ ለገበያ ያን ያህል ተፈላጊ አይደለሽም ግን ያን ነገር አይተሽ በዚያ ልክ እኔ ደረጃ ራሴን ከፍ አደጋለሁ ምትሆነ ያደግሸዋንች ነሽ አንቺ እዛ ጋር ማህበር ውስጥ ስትደባለቂ ለብቻሽ ነሽ ሁሉ ነገር ስለሚለይ ገበያውን የማግኘት እድል አለሽ እንዲያውም ገበያውን ከፈለግነው ነው እንዲያውም ባለንበት ከፍ ብናደርገው ይበልጥ ገበያ ያለው ምክንያቱም አይመሳሰልማ ማለት እንትኑ ፎርሙን ይዟል እንጂ አመሳሰል አንደኛው እሱ ነው ገንዘብ ስንመለከት ራሱ ቅርፁን አይደለም የምናየው የሁላችንም አንድ አንድ ነገር ነው የሚያየው ገንዘብ ካየን ሁላችንም አይን ገንዘብ ላይ የታተመውን ነገር ነው የምናየው እንመሳሰላለን ስለዚህ ሁሉም አንድ ነገር ገንዘቡን ለማየት ከሆነ መመሳሰላለሁ ግን ይህን ገንዘብ ሳይሆን ከፊት አንስቼ እኔን እዛ ጋር ገንዘብ ሆነ ብዬ ማስብ ከሆነ ግን ከማኑ ጋር አልመሳሰሉም ራሴን አድጌ ነው ገንዘብ ማድረገው አለም ያለው ስለዚህ አሁን ገንዘቡ የለም እኔ ነኝ አድጌ እዛ ጋር ገንዘብ የሆንኩት ግን ከገንዘቡን አስብ የሚሆን ከሆነ ገንዘቡ እንዴት አይነት ቅርጽ ነው ያለው የሚገኘው እነከሌ በምናገኙት ብዬ እሱን ኮፒ በማድረግ እሱን በመስተካከል ለማግኘት ነው ሞክረው እሱ ገበያ ግን አነስተኛ ነው ማይክል ጃክሰን እና ንሆንም በቃ አንድ ኦሪጂናል ሰው ወስዷል በጣም ብልብቶኝ በ እሱን ይመስላል ነው እሱ ትልቁን ጣራ ወስዶታላ ስለዚህ የማስታውሶ አንቺ እንኳን ከሰ የተሻለ ምሳሌ የማስታውሱ ማይክል ጃክሰን ነው ከስረሻል ማለት ነው ማይክል ጃክሰን በሰራበት ጥበብ ግን የኔን ንግድ እንዴት አባት አድርጌ ነው የማሳድገው እንዴት አባቴ ኩያ ሳድገ አወጣሉ ብትይ ግን አንደኛ ከዚ ቀደም ዓለም በዚያ መልክ ያወቀው ነገር የለም ስላላወቀው አንቺን በአዲስ መልክ ያይሻል አንቺን ቢገዛሽ ደስ ይለዋል እናም ስምሽም ይጸናል መታወቂያ ያንቺ ይሆናል ግን ሄደሽ አሁን ማይክል ጃክሰን እንዳቅስ ብታ ማን ነው ደረሰኝ ማክል ጃክሰን እኮ አለም ያለውእሱነ የሚጠራው ምን ምን ኦሪጂናል ኮፒ ውሽ ትሸጫለሽ አንደኛ እሱ ነው ገንዘብን ካሰብን ወደዛው ገንዘብ ወደሚያስገኘው ነገር ነው የምንሄደው ግን እኔ ያስኩት ነገር ገንዘብ ይሆናል ካልኩ ግን እኔ ገንዘቡን አላስብም እኔ ወንኩትን ነው ሆነው እና እኔ ገንዘብ መሆን ከቻልኩ የእኔ ብቻ ነው ኦሪጂናሊቲው የሚገኘው እኔ እኔ አስቤ እኔን ለመሸጥ ከቻልኩ ነው ግን ያ ማለት ልባር ያኛውን አታዩም ማለት አይደለም አይደለም ታየዋለሽ ከሱ ለሚፈዋከር ነገር ለማውጣት ግን ትዘጋጃለሽ ያ ዘመን አይነት ያሰኝሻል ምክቱም ወደ ተሻለው ነገር ሁሉም ስለሚመጣ ነው ያለው በተረፈ ፈጣን ገንዘብ ለማጌት ከሆነ ማመሳሰል ነው ያለብሽ ግን ብዙ ብዙ አትራፊ አረግሽም ግን ኦሪጂናል ነገር ከሆነ ግን አንችነሽ ገበያው የታይታ ነው ይምሰል ነው ወዲያው ትንሽ እየገንዘብ እናገኛለን ትንሽ ገንዘብ ያገኛለን በኋላ ይረሳል ነው ይነሳ ይረሳልም ሀውልት የለሽም ምን ይኮ እና ምን ተበስ ማይክል ኤፍ ጃክሰን ኮፒሬሽን እና ሳይሽን አስደነቅሽ ከዛስ የማይክል ጃክሰን ዳንስ ምን ነው ቆንም ቀረው አዎ ጃንቸልሽበት ነው ይዛጭ ቀን ግን ጨበጨብል ይችላል ጥሩ ሙከራ ስለተባለ ማለት ኦሎምፒክ እኮ ጥይቷ ስለተኮስ ለውራውም ለአንደኛውም ኮኖም ለጨበጨብ ሀምን ነው አዎ እና እዛ ጫ ውስጥ ገብሽ ምታሻለ ወይስ ምታሸንፊ ነው ሻለ ምታሸንፊ ከሆነ ብቻ ሸኒ ነው ክራውድ እንደረስተሽ ብቻ ሸሮ ጣሽ ምታሸንፊ ከዛ በኋላ ግን ሬከርድ አን ከሰበር ሾሪ ግን የሁሉም ነሽ አንቺም ጫ ጫ ወብ ጫ ህዝቡም ባንቺ ደስ ይሏል ሲጀመር ግን ኮማንም ስለማና ቀለ ሁሉም ነው ምናጨበጨው እና ገዛ ከራዱስ ጠገብቶ መጨብጫውን ምሻለ ወይስ ማሸነፉንም ይሻለው የማሸንፈው ኮ እኔ ጭል እኔ ነኝ ይዘሮ ጭ ማሸንፎ እዛ ቦታ ላይ እና ልክ እንደሱ ሰጂ ሁሉም ተመሳሳይ ነገር ነው ያለው መቶ ሜትር ነው ተሰጣችሁ ክራውዱ ሁሉ ሰው ያዋል ምንም የተለየ ነገር የለም የተለየ ነገር በፈጠረ እኔ እዚህ የገባውት ነገር ነው እኔ ነገር ነው በዛ ጋ እና በማንኛውም ነገር ላይ እንደዚህ አድርገን ብናስብ ነው የሚገባው በተረፈ ለመሮጥ አብሮ ለመሮጥ ከሆነ ምንችግር ችግር አለው አሁን ላይ ቅድም ለማንሳት ሞክር ያለሁኝ ና የሚሰሩት ፊልሞችና ዘፈኖቻችን ይበልጥ አዲስ አዲስ ተብሎ የሚሰሩትን ጨምሮ የበፊት እየተደገሙ እየተሰሩ ያሉትን ወደ ዘመናዊነት ቀይረናቸዋል አዘመነናቸዋል የሚሉት ላይም ተንተርሰን ባህላችንን ወጋችንን እየጠበቅን ያልሆነው ለምንድን ነው ከኢትዮጵያዊ ማንነት እየወጣን ያለነው ለምንድን ነው እርሱስ እንደዚህ አይነት ነገር አጋጥሞት ያውቃሉ ወይ እሱም በሁለት መልካዩ አለው ትልቁን ተራራ የአንቺን ትልቁን ነገር ካላሳየሽ አንቺ ጋር ትልቁ እንደሆነ ቢቆይ እኔ ካላየሁት እንዴት ብዬ ነው ኮፒ ማድረግ እንዴት ብዬ ነው መቀዳው የእኛም ችግር ያለብን ይመስለኛል ወላጆች ለልጆቻቸው ትልቁን ነገር ሊያሳያቸው ሊያጓጓቸው እንድመኙ ሊያደረጓቸው የሚገባ ብዙ ነገር ያስፈልጋል ያን የሚኙትን ነገር ለማድረግ እንዲችሉ በተረፈ ግን እዚዋ አኮሰሽ ያኛኑ እያየ ለምንድን ይህንን ኮፒ የማታደርገው ከሆነ ምን ማለት ነው መሻሳያ አየና ነው ትልቁን ነገር ከዛ ካደገው ነገር ጋር እንዲፈዋክር የምታደረጊ ልክ መጣም ስለዚህ ግድ ይሄኛው ማሳደግ አለብን ይሄን ማለት ደግሞ ማለት ባህል አለን ፍልስፍና አለን እምነት አለን ሁሉ ምንለው ውብ ነገር አለን ምንል ከሆነ አናውራው እናሳየው ወጣቱ በመዛኝ የሚማረው በሚያዩ ነገርና በሚሰሙ ነገር ይበልጥ የሚማረው በኋላ እድሜ አንተን አባቱን ያስመስለዋል እድሜ በግድ በግድ አባቱን ያስመስለዋል እሱም እንዳንተ ተቆጭ የሚቆጭ ሰው ሆኗ ያረጃል ግን ሆኖ ግን አባትየው ሊያሳየው ያስፈልጋል ትልቁን የእሱን ትልቅ ነገር ሊያሳየው ይፈልጋል እኔም አለኝ እንዲል ወይም እሱን ዞ እንዲያድግ ማድረግ ያስፈልገናል ይሄ ደግሞ ወላጅ ብቻውን አይሰራውም ድርጅቶች ትምህርት ቤቶች ይሄን ነገር ሊያደርጉት ይገባል መንግስት አስበው ወስኖ ሊያደርገው ይገባል ለምሳሌ ልበላሽ ቻይናዎች አድገዋለሁ እንግዲህ ድንገተኛ ከድሀ ከእኛ ኩል ተነስተው የዓለም ሁለተኛ ኢኮኖሚ ሆነዋል ግን ባህላቸው እንዳያዙ ነው ፊደላቸው አይተች እንደሆነ እንዳም አንዳንድ ጊዜ በሽቀኛል ማ አንዳንድን ብላቸው ነው በዚህ በትልቁ ጻፉ ትላለሁ የቻይና ድርጅት ጽፎታ በትልቁ ፊደላቸው ማያነበዋል ግን አይግን ቻይና ነኝ እኔ ነኝ እዚህ ድርጅት ውስጥ የሚለውን ኩራታቸውን ጻፉት ኩረታቸው እኩል የትኛውም ሀገር ሄደው ፊደላቸውን ጽፎ ይዝኩታል ኢኮኖሚያቸውንም ታሪካቸውንም እኩል ነው ያሳደጉት አሜሪካን ሀገር በቻይንኛል ጸፉ አያፍሩበትም እንግሊዘኛው እና ቻይንኛ እኩል ነብባል ጉዳያቸው ነው ብቻ ግን አንድ ነገር ይጋባሻል ቻይና እንደሆነ ምንድነው የኛስ ምንድነው እነሱ አሳድጋው አሳይተውናል አይቻልም እንዳይባል እያሳዩ ናቸው አሉት። ቋንቋቸውን ፊደላቸውን አሳስባቸውን ጽናታቸውን እያየን ያለን ኢትዮጵያ ከዛ ያነስ ነበረ አላት እን ከቻይና ያነስ ነገር አላት ንዴ እንዲያውም እነሱ ለነሱ አራ የሆነ ነበርን ህዝቦች ነን ግን ችግሩ እኛ ሁሉን ነገር መንግስታችንም ለቆታል ለነገሩ ምንትን ያለው ህዝብ አለ መንግስት የሚሆነው ግድ የሌለው እዚህ ስለማንኛውም ነገር ግድ ሌለው ህዝብ ሲመረጥ ግድ ይኖረዋል ማለት አለም ስለተሾመን ልጅ ሆኖ ሲያደግ ግድ እንዲኖረው ሊነገረው ይገባል በትምህርት ቤት አንተ ትልቅነት ብለው ሊነገረው ይገባል ይሄ ትልቅነት በውስጡ አብሮ እንዲጎርምስ ያስፈልገዋል ምን ችግር አለሁ በኩራት ያድጋሉ ለምሳሌ የነገሩኝ ነው ልጅ። ቻይና እንደ መድኃኒት ነገር ሲመሰረት ከውጭ የሚመጣ ከሆነ መጀመሪያ በቻይንኛ ምን ሊባል ይችላል ተብለው ኢኳል የጋራ ትርጉም የሚሰጥ ነገር ካለ ወዲ ያንን መድኃኒት በቻይንኛ ከተናገሩት በኋላ ሁለቱን ጎለጎን ጽፎ አስቀምጡታል እንጂ መድኃኒቱ በምት ስለተሰራ በምት ቀታ ወደዚህ መጥቶ ነገር አያደርጉም ወይጉድ ደስታ ነው እንጂ በእንግዜ ስትናገር እናገር መማርሽ ምልክቱ ሷለ እንዲ ዩኒቨርሲቲ መጣት ሽኮትልቁ ምልክቱ በእንግሊዝኛ መናገሮች ነው አንዳንድ ጊዜ ቅርት አድርግልኝ ና በአማርኛ አማርኛውን በእንግሊዝኛ የተረጉ ምናገር የለን የአማርኛውን በእንግሊዝኛ ይገብራራሽ ምን ያህል ከውስጣችን ተነቅለን እንዳደግን ነው እኮ የሚታየው ቻይናዎች እኩ ያደጉት እራሳቸው ላይ ነው የጠነከረውን ነገር ያስቀምጠት ሲያድጉ እነሱ ናቸው ያደጉት እየመነዘሩ እየመነዘሩ ቻይና ሆኖ አያደገው ቴክኖሎጂ ከአሜሪካ ለን የመጣ ግን ቻይና ጋር ያርገውታል ሜዲን ቻይና ተብሏል ጻፉ ጨምረውበታላ የራሳቸውን አሳደገውታላ በራሳቸው ፎርም እና አይ እነሱ ሀገር ስለነበረ በዚህ በእንግሊዝኛው ይጠራ አይሉም በሻይንኛ እንዲጠራንም ያደጉት በነገራችን ላይ ም የሚገርምኛ አንድ ነገር አለ ኢትዮጵያ ውስጥ በጣም የሚመረቱ በርካታ ምርቶች አሉ ከኤች ንድ በጣም ብዙ ብራንዶች ግን ሜድን ኢትዮጵያ ተብሎ ሳይሆን የሚሄዱት ኢትዮጵያ ውስጥ ተመርተው በኢትዮጵያ ሰራተኞች ታትመው የኢትዮጵያን ጥሬቃ ተጠቅመን እዙ ኢትዮጵያ ውስጥ ቤት ተገንብቶ ተሰርቶ ልክ ሲሄድ የሚመታው ሜድን ቻይና ተብሎ ነው እና የሁሉ ጊዜ ጥያቄ ነው ለምን እንድናው ግንላለኝ የሰው ሀይሉ የኛ ነው ጥሬቃው እኛ ነው እሱ አይደለም አስቀድሞ ነገር እኔን ተክየው ነው ያደገው እኔን ተክየው ነው ያደገው ወይስ እኔ በሌላ ሰው ስም ነው ያደግኩት ይቅርታ ፓስፖርቱ ኢትዮጵያ ውስጥ ስለሚል ነው እንጂ እኮ ልክ ኢትዮጵያ እንደለቀቅን ጆን ተብለን ብንጠራ ደስ ይለናል ፓስፖርቱ በግድ ይዞብን ነው እንጂ የሚለወጥ ቢሆን ለምን አስቀድሞ ሆቴሎቻችን ስሜያቸው ውስጥ አማርኛ ናቸው ወይስ እንግሊዝኛ ናቸው ይበልጡ ይበልጡ ምናምን ምን ማለት ነው ምንድን ነው የሚሰጠው ከውጭ የመጡ ሰዎች እንዲያወት ነው እንግዲህ ይህንን ስንጠይቅ እንደ መነሻ የሚያደርጉት ኢንተርናሽናል ስሞች ነው የሚ ግን ማውጣት ይሄው ስም ኢንተርናሽናል አይሆንም ወይ እዚህ ዘመን በጣም እያጣን ለገንዘብ እና አስተማሪውን ሁላም እንደሚያስተምር የሚነገርበት ወላጆች ልጅ ተቆጣ ተመታ ብለው የሚመጡበት እና ለምን የሚሉበት አስተማሪ አስተማሪነት ክብሩን ያጣበት ወቅት ነው ብዬ ነው የማስበው እና እንደዚ አስተማሪዎች አስተማሪዎች ናቸው ወይ ወላጆች ወላጆች ነን ወይ እውነት ከሰባት ዓመት በኋላ ልጃችን ዘን ከሄድን ወዲህ አስራ ሲሞላ ገባ ምጣም ሄዱ ብለን ከማለት ወዲህ በደረሰኝ ከመነጋገር ውጭ ቀርበሩ እናቀለን እንደ አባት ልጅስ እንደ አባት አባቱን ቆጥሮ ያውቃል ለምን ሊበልጣ ይገባልኩ ከተም ትንሽ ሆኖ የአለም ጣራ እኮ አባትየው ነበር ጣራ ቀርቶ እኮ ግር ጫማ መጥረጊያን ሆነለት እንዴ ብሎ ነው ዝዝ ዝቅ ብሎ የሚያከብሩ አላሰቡም አይራስ የራሱን አልተከለበትማ አላቀበሉምማ ሁልጊዜ ግዜ በየጊዜ ወዳድሽ ነገሮች አግንተሽ ያርበ ማለት እንደሆነ ጥሩ አባትኩ ማለት ልጄ እንዲህ ያስፈልገዋልና እንዲያድግ ይሄ ነገር አያስፈልግም እንዲ ታደረግ ቆንጆ ነገር ነው አይ አልፈልግም አይ ሞክረው ብሎ እንትን ኮዲ ነግርሽ ያስፈልጋል እንዲያጓጓሽ አባቴ የልክ ነበር ክስቱን ነገር አምጣ ውስ ነው እንዲል ማድረግ አልሚቻል አለበት አባት ነው ነኝ አራት ነጥ ክንግዲ ወደ አንተ ደሞ ልጅነት ዝንበል የሚልኩ አደለም እንዲያጓጓይ ነው የሚያስፈልገው በጉጉቴ እንዳደግ ነው ማድረግ አለበት እንደዛ ነው አባትነት አስተማሪነት ምንድ ነው በነኝ ውስጥ ያላደገ በጥሩ አባትና በጥሩ መምር ውስጥ ያላሳደገ ሰው ሹመት ቢሰጠውስ ምንድን ነው የሚለውጠው ጠቅላይ ሚኒስትር አርጌ ምንድን ነው መለወጥ የምትችለው ይሄንኑ ተቃልብ አለ እን ላደርግ የምችለው ትንሽ እንትን ህልም ሊኖረ ይችላል እዛ ላይ ከጣራባ ላይ ስለሆንኩ ትንሽ ህልሜ እንደልቡ መወራጨት ይችል ይሆናል ግን ደግሞ እንዴት እንደምሰጥም አላቀውም እንዴት እንደምቀበል እንዴት እንደተቀበል ኳላቀውማ እንዴት ሰጣቀዋለ መቀባበል እዚሁ በባትነት መቀባበል አለም በመንደር መቀባበል ሲኖሩኝ ያለ መስጠትና መቀበልና እኩል የምንማረው በዚህ ህግ ሳላቅ ነፃ ስለሆንኩኝ እንዴት መስጠት የምችል ይመስልሻል ምክንያቱም መስጠት ማለት የመቀበልም ህግ ነው ሲቀበል እንዴት ያጓጓኛል ሰጥስ እንዴት የሚለውን ነገር ለመሆን መስጠትና መቀበል በጣም ተቀራራቢዎች ናቸው እና እዚህ ያገው መቀባበል ሳይኖር ባለስልጣን ስለሆንሽ ምትሽ ይመስልሻል ከስርያው ያደገው ልጅ ነው ባለስልጣንያው ነው መስጠት ማችል ከሆነ መስጠት አይችልም ግን መስጠትን ቆንጆ አርጎ ሊያጉጃው ይችላል መቀበል ይለ እንደሱ አይነት መሪዎችም ናቸው እያየን ያለነ የዚ ያለ እንዲያደገው ምን ቅሱ ሱፐርማን ነው እንደሱ ሱፐርማን ማማስ ጥሩ አባት ያለው ጥሩ አስተማሪ ያለው ሰው ሱፐር ልጅ ይፈጠረ እዛ ነው ማደጋው ካደገ በኋላ ምን ሱፐር ነው ራሴ ሱፐር ነው ይላል ከዛ በኋላ ያለው ነገር ማንንም ሰው አጠገቡ ሲደርስ ሮንጎ ነው እንዲቀርብ ነው የሚቀርብ ፈልገው እንጂ ራይት ሮንጎ እንኳን አይፈልግም ወይም በቀጥተኛ ነገር ትክክለኛ ማነቱን ይዞ እንዲቀርብ አይፈልግም እሱ ከሱ ጥራስር እንዲሆን ነው የሚፈልገው ምን ያርክ ሱ ጥላ ሆኖ አንድ ያደገው በጥላ ውስጥ ነው ያደገው ጥሩ አባት ከሆነ ግን ልብ አድግ ከኔ መብለጥ አለብህ ብሎ ነው የሚያሳድገው ከኔ መብለጥ አለብህ እኔ እዚህ ጋር ተሳስቼ ዚ ወድቅ ያለው እችን ማለፍ አለብ አን ተብሎ ያስተምሩ እሱም ያችን ነገር ካለፈው ወዲህ በዚህ ትምህርትና በዚህ ድጋፍ ካደገ ልጁ እኔ ብሎ ያሳድገዋል እሱም ሳይችል ልጁ እንዲችል ነው የሚያደርገው ልጁ እንዲያልፈው ነው ችግሩን የሚያስተምረው ልጁ ገፍቶት እዛ ጋር እንዲደርስ ነው አቀም የሚሆነው ይሄ አባትና ልጅነት ማለት መቀባበል ማለት ነው ቅድም እንዳልኩሽ ልጅ ያደገ ማለት እኔ ያደግኩ ማለት ነው እኔ ያሳደግኩት እንትን አለም ያለው እኔ እኮ እንዳደግኩ ነው መቁጠር ያለብኝ እኔ ትልቅ ነገር አስብ ከሆነ ልጅ ውስጥ ነው መብቀል ያለበት ትልቅ መሆን አይቀርማ በማን በልጅ ውስጥ ትልቁ ነው አየዋለ ስለዚህ አሁን እንዲህ አድርግ ካሳደግኩሽ አንቺም በእኔ ተኮር ያለች እኔም በአንቺ ኮራለሁ የኔ ልጅ እኔ አባት ብየቆራለሁ አሁን የታለ አባቱ የታለ ልጁ መች ተከናኝ ያውቃሉ በማልችልበት ሰዓት ኮሎ አባትና ልጅ የሚገናኙት ሰባት እስከ ሰባት ዓመት በእጀን ይዞ ምትን አስፋልት ሲያሻገረ ብቻ ነበር የነበረ ከዛ በኋላ መች ተከናኝ ተናቃለን መንደራልና ያሳደገኝ ፊልማ ቴሌቪዥን አለና ያሳደገኝ እና እንዴት ብሎ ነው አባትና ልጅ መሆን የሚችሉት በቅዱስ ላይ አባት አባቶኛለሽ እንደ በታቂያ ላይ አባት ስም አባት አባቶኛለሽ እንደ እሽ ያን ነገር ደግሞ ነቀየ ጦርቅ ከሰደኩሽ አባትነት ይሰርዛል እንዴ ኮፒኒን ኮነች ነው ምታድግ አንድ መምህር ነበረን ስምንተኛ ክፍል እያለው በጣም በዚህ አጋጣሚ ለመሰግነው ፈልጋለ መምህር ዮሐንስ ይባላል አማርኛ ተቻራችን አማርኛ አስተማሪ ወደው ነበር አርባር ሁሌም ልብ ወለድ እንድናነብ ያደርገን ነበረ ወተን ፕሬዘንት እንድናረግ ይደረግ ነበረ እና የግል ትምህርት ነበር የተማርኩትኝ ግን ይሄ ያኔ ነበር የተጀመረው ልክ በእኛ ዘመን ላይ ልክ ወለድ ሲመታ ተማሪ ሲመታ ወላጅ የሚመጣበት ወቅት ላይ ነበረ የኔ ቤተሰቦች ደግሞ በቃ ፍጹም ፍጹም እንደዚህ አይነት ነገር ውስጥ የሌሉበት ናቸው ተመተው ብይ ብሄድ የተመተሽ ጥፋት አጥፍተሽ ነው እዛውን መተነኝ ሳልጠየቅ ማለት ነው ከዛን ከንደገና ትምህርት ቤት ተሄዶ ይሄና አጠፋች ደጋሚ ሶስት አራት ግርፍ ያልብኝ እና በዚህ ሁኔታ እንትን አንልም ነበረ ግን እሱ ትክክለኛ ኢትዮጵያዊና መምህር ነበረ የቤት ስራ አልሰራንም ማለት ያልቅልናል ወላጅ ይመጣብኛል ብሎ አያስብም ከትምህርት ይባረራሉ ብሎ አያስብም በጣም ብዙ የተባረሩ መምህራኖች አቅ ነበረ ጊዜ ልጅ እንዴት ትመታለ ተብሎ በጣም ብዙ የተባረሩ መምህራኖች ነበሩ ከዛም በእኛ ጊዜ ደግሞ ያኔ እንግሊዝኛ ማውራት እንግሊዘኛ መምህር መሆን በጣም በቃ የገነነበት እና የእውቀት የነበረበት ወቅት ላይ ነበረው እና ያኔ የቤት ስራ የማንሰራው የምንሰራው የእሱን ነው ምክንያቱም ድሎን እንፈራለን እንዲያዝንብን አንፈልግም በዛ ውስጥ ሆነን ራሱ ከትምህርት ቤት እንዲወጣብን አንፈልግም ከተናገርን ከትምህርት ቤት ይወጣብናል ብለን ስለምናስብ አንድ ነገርም ለአስተዳደር ፍቅሩን አንቺ ውስጥ አንቺ ፍቅሩን እያሳደግሽለት ነው ያለሽ እኮ አይ ምን ይሆን እንዳል አንቺ ነሽ ፍቅሩን እያሳደግሽ ያለሽ ዘርቶብሻል እሱ እንዲያደግ ነው ምትፈልግ እና ይህ ነገር ነበረ የምንደርስበትን ማድረግ የምንፈልገውን ነገር እንዳለ ማድረግ እንደምንችል ኢትዮጵያዊ መሆናችን እኔ አሁን በፍጹም ለትምህርት ለትምህርት ከሀገር መውጣት አልፈልግም የእውነት ነው ማወረት ይሄ ተጽዕኖ የእሱ ተጽዕኖ ነው ብዬ ነው ሁሉም አስተማሪዎች በሚባል ሁኔታ በሰዓቱ የነበሩት የአሜሪካን ጥሩነት የቻይናን ጥሩነት እንዴት እንዳደጉ እዛ ብንሄድ ኑሯችን ምን ሊመስል እንደሚችል ይሄ አለማዊ የሆነ ነገር ያሳዩን ነበረ እሱ ደግሞ በተቃራኒ አሜሪካ ብትሄዱ እዚህ ያለው እስር ቤት በእጥፍ ሆኖ እዛ ጋንታናሙ ተብላችሁ ትቀጠቀጡ በጠብታ ውሃ ጭንቀላታችሁ ይበሳል እያለ ማለት ኢትዮጵያዊነትን የእውነት የሚያቀነቀን የነበር አስተማሪ ነውና እንደሱ አይነት አስተማሪዎች ቢበራከቱልን እርሱንም እንዳስተማሩ አይነት መምህራኖች ቢበራከቱ አሁን ላይ ላለንበት ነገር አንወድቅም ብዬ አስበው በእኛ ዘመን እንደ ግብረ ገባችን አባት ነው ይባለው አስተማሪ ትልቁ አባት ነው ይባለው እኛ ምንምንፈራው አባቶቻችን እናንፈራል ስንጫወት ምምር ከመጣ ተደብቀን እንድበሩፀ ነው ምንደባደበቀው ምክንያቱም ምን እንዲያዙንብን አንፈልግም እንዲቀጡንም አንፈልግም በጣም ነው የምናከብራቸው ወላጅ ወላጅ አምጣ ሲባል አስተማሪ ፊት ፍትኩሎ መቅረብ አስተማሪ ኳለማ ነው ወላጅ ዋለ የሚያስፈራሽ አስተማሪ የሚያስፈራሽ እንዴት እዚ ፊት ቀረባለሁ ብሎች ነው ምትፈሪው አሁን እኮ ባከ የተባለ የሚሆን ከሆነ የቱን ነው የከፈተርሽው ማን ናቅሽው ውስጡ ያለውን እቀት ንኮ ናቅሽው አብረሽ ነው ሰውየው የሚያጣው የሚያጣው እኮ ነገር የለም ገፍተረሽ ከጣልሽው ሰውየ ውስጥ ያለውን እውቀት ጭምር ነው የከፈተርሽው እሱ ደግሞ ይጠቅምሽ ነበር ስለዚህ የሚጠቅምሽን ነገር ለመውሰድ እንደው ቢተፋብሽ እንኳ መቀበል የለብሽም ምን እድሜ ራቆ ዕድሜ ልክሽ ግን የምታገኙ ቆጽ እድሜ ልክሽን ይጠቅምሻል አደለም የቱ ነው የሚጠቃሚ የነበረው እንደውም ቢተፋብሽ እንኳን ነው ብልሽ ምራቁ ከአንቺ ጋር አይቆይም እውቀቱ ከአንቺ ጋር ይቆያል ስለዚህ አንቺ ዝቅ ብለሽ እንድትማሪ ይሄን ነገር እንድታቅያለን የመማሪ ያለብሽ ዝቅ ማለትሽ ለዚ ያለ መሆን ያለበት ቢደበደበኝ እኮ ምንም ችግር የለውም እኮ ያልፋል እና ምክንያታቸውም ደግሞ ይሄኛን ማደግ ስለሚፈልጉ ጭምር ቅድም ላይ ነገር ክሽ በጣም ንጠላቸው ሁላችሁ በህብረት ነበር ምጠላቸው አንድ ላይ ግን አልክፉ አልነብሩም የተማርኩትን ነገር ሰው የተማረውን ነገር በፍቅር መውሰድ ትችያለሽ ልበልሽ እንደንትን አስበዋለሁ እንደናጡት የናጡትን የሚወስ ነው የልጁ ከንፈር ነው መጥባት ፈልጋው ቁጥር ሁሉ ወተት ይዘጋጅለት አልከጡት ውስጥ አይደለም መጥባት ከፈለገ ልጁ አልፈልግም ካላ ይደርካል እውቀትም እንዲሆነኮ ልጠቢ ከፈለግሽ ማዘጋጀትአያቅተውም አስተማሪሽ አያቅተውም አንደም የበሰለ ነገር ስለሆነ የሚጠባውሰ ካገኘ ነው የሚወስድለት ከተገኘ በተረፈ ግን ከዛው እንዳለ ይደርቃል አስተማሪዎቻችንን ልናደርቃቸው እንችላለን የሚጠባልጅ እስከሌለ ካለ ግን ካለግን ግድ ግድነው ወተት ያዘጋጃል። ያዘጋጃል ዝም ብሎ ደግሞ እንደ እንጀራና ናቶት ሆኖ ምንም ነገር የሌለውም ጠዋ ያለ ሊያደርግ ይችላል እሱ ግን ክ አስተማሪ ነው እንዴት አስተማሪ አያደርሰን ባይኖርም ጥሩ ነው ካሉም ልብ ያግኙ የሚያሳድጉት ራሳቸውን ነው የእነሱ አቅም የደከመበትን ነገር ልጁ ቀጥሎ ትልቅ ያደርገዋል እኔ አልደርስበትም ከተባለ ግድ የለም በልጅ ቁመት ይደረሳል በተማሪ ቁመት ይደረሳል እች ሀገር እዚህ ጋር መድረስ አለባት ከተባለ አንተ ቁመት ካልቻለው ያሳደከው ልጅ ያልፈዋል በእርግጠኛነት የአንተው አቅም እኮ ነው ይቀጥለው አንተ ወደ ወደዛኛው አቅም ማፍሰስ ስላልቻልክ ነው ልጁ ደካም የሆነው አደለም ያለው በተረፈ ምን አንቺን ከተከል ሽው እንዴት ነው አንቺ ባቄላ እንኳ ተተክሎ በባቄላ ያድጋል አለ ትንሹ ፍሬ ቅጥላውቶ ትልቅ አለ የሚሆነው ዘር አለ የሚዘራ ዝሪ ዝርብድ አንቺን የሚወስጥ አሳድግ ይሻለሁ ያስተማርና የተማሪ ይሄ ነው ወጣቱም ላይ ግን አለ አሁን ላይ የምናየው ችግር አለን የሆነ ሰው ይነሳና እንደዚህ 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 ሆነል እንደዚህ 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 ልክ ሲባል የመጠየቅ ነገር እንኳን የለም የመንጋ ፍርድ አንድ ግር ብሎ የሚሄድ የሆነ ቦታ ሲበጠበጥ እንኳን የሚበጠብጠው አካል ወይ የሚረብሻው አካል ለምን እየረበሸ እንደሆነ አብዛኛው ያቅ ፍትለፊት ከሚቆሙት ሶስት አራት ሰዎች ውጪ ማለት ነው እንደዚህ ያለምንም ጠያቂ ያለምንም ሁኔታ ዝም ብለን እንደዚህ እንድንጓዝ እንድንሄድ እንዴት ነው አንዴ እንድንፈርጅ ልክ የሆነ ሰው ሲመጣ የሆነ ሩፕ ከወደደ እና ተወዷል ይሄ ሰው ወጥሩ ነው ይሄ ሰው መልካም ነው ተብሎ ሲነገረን መውደድ መጥላት አለብህ ተብሎ ሲነገረን የምናስበው ሁሉ የሚነገርበት ጊዜ እና በዚህ ወጣቱን ራሲንም ጭምር የምፈርጅበት ነገር ነው ግን ተጠያቂ ማን ነው እንደዚህ ለመሆናለመሰለሽ እቃዬን እንድጠቀምበት አረዳሽኝም እቃዬ አቅም የለውም እንጂ የአባት አቅም ልጅ ውስጥ ሙሉን አለ ሙሉን ያለው አባት ስለሆነ የእሷ የአነስተኛ የሱስ ሙሉ ሙሉ ነገር ነው እግዚአብሔር የሰጠን ሙሉ ነገር ነው የተፈጠረው ሊሲወለድ ሙሉ ሆነ የተፈጠረው እንዴት የዚህኛውን ያላደገውን ጨቅላይ ሆነ ሆኖ አቅም የሌለውን ነገር እያጠጣን እናሳድግለታለን ማለት ነው እንጂ አዲስ ነገር ትጨምርልትበታለች ማለት አይደለም አሁን ዋጋ ሰተሽዋል ወይ ዋጋውን የሚያምን ሰው ቢሆን ሌላ ቦታ ላይ ልበልሽ ቆንጆ ቆንጆ ሴቶች እናቶች ስለተባሉ ይህን እናት አንዷ እናት ብለሽ ትምርጭ ለምን ረጅም ጊዜ ከእናትሽ ጋር ቆይተሽ ረጅም ነገር ሰጥተውሻለ ረጅም ነገር ተስማምታችኋል ሌላ እናት ሊኖርሽ አይችልም ስለ መኪና ስላላቸው ሀብታም ስለሆኑ እናት መሆን አይችሉም በቂ እናትነትና ልጅነት ቆይቶ አድጓል